تلمتها تلك አሰላሙ አለይኩም ወራህመቱላሂ ወበረካቱ ውድ የተከበራችሁ ስራጅ ኤንደነሲ ተመልካቾቻችን እንዴት ናችሁ ዛሬም ተመልሼ መጥቻለሁ ብቻዬን ነው የመጣሁት ዛሬ በመንደን የመጣሁት በፕራንክ ነው የመጣሁት ከባድ ፕራንክ ነው ሲላረጋት ነው ክላስ ነው ያለችው ከባድ ፕራንክ ላረጋት ነው እንግዲህ የተመንዳት ተከታተሉ እስከመጨረሻው አከም ጅርተን ኦርዶፍቱን ስራጅ ኤንደነሲ ነጊያን አረ ዴቪድ ኡፌ ጅራ ኮባድ ኡፌ ማሊፍ ኡፌ ፕራንኪ ደለጉፍ ነሲረቲ ነሲረቲ ፕራንኪ ደለጉፍ ኡፌ ፕራንኪ አጃኢባ ፕራንኪ አጃኢባ ሀገ ዱመት ናሁዶፋ ነሲን ክላሲ ጅርቲ ክላሲ ጅርቲ እንዱፍቲ እና ከባድ ፕራንክ ነው ማረጋት የትም እንዳዜሉ ተከታተሉ ውድ ተመልካቾቻችን አሁን ካሜራዬን ደብቄያለሁኝ እሷ የሆነ ቃል ለማምጣት ወደስ በሄደችበት ነው ካሜራ የደበቁት ምግብ ልንበላ ነው ኃይለኛ ፕራንክ አረጋታለሁ ዛሬም እጫወትባታለሁ አስመልሳለሁ የትም እንዳትሄዱ ተመልከቱ እና ካሜራ ደብቄያለሁ እየጠበቅኳት ነው አልታየውም እንግዲህ ካሜራውን አሁን ምግብ መብራት እንጀምራለን ከዛ በኋላ ነው ፕራንኩ የሚጀምረው ይሻቦ
ማር ወይኔ ልምጠጥል ንፍጤ ናት ንፍጤ ንፍጤ እንዳለ ነው ስማ የጠጣችው ንፍጤ ነይ ነይ ሲሆን ወደ ያረ እንጉድ አደረኳት ነይ ሲሆን እንዳለ ነፍጤ ነው እንደተጫወትሽብኝ አገኘሻ ቆሌዋን የገፈፉት ቆሌዋን አምሸናቴ ብራንክ ነው እንግዲህ ምን ማድረግ አይቻልም። በጣም እያስከፈልኩሽ ነው ያለሁትኝ። እንግዲህ ማለሽ ብራንክ ነው ውዴ፣ ብራንክ ነው ነሽ ነሽ ነሽ። በጣም የደነገጥኩት አፌ ቆምጥጧል። ዝም በል እስኪ። አፌ ቆምጥጧል ትላለች ንፍጤን እንዳለ የጠጣችው እሱ አለም። በእርግጥ ያስጨንቃል። እኔ ደግሞ አስመስያለሁ፣ በጣም ነው ያስመሰልኩት። ነይ ሲማር፣ ነይ እዚህ ጋር ነይ። አሁን የምር ብትሆንስ እንደዛ ጉድ ጉድ ሰራዋት አላህ ማረገኝ ወላ አላህ ማረገኝ። እና ተጫወትክብሽ አንተ የምትሆነውን አንተ እንትን ልበልልህ ምንድን ያልሽው ልሳብልህ ብላ ንፍጤን እንዳለ ስም አልጠጣችው። ምን አባት ልፈለጥ እንደ አንቺ አደጋ እንትን አደዊም እንዴ? ሰውም ትዝ አይለኝም። ታካለክ ሰዓቱ ደግሞ እኩለ ሌሊት ነው። ዘልሽ ነገሩ ያስደነግጣል። ምን እንደሚደረግ ነው ግራ የሚገባው። ቆሌ ተገፈፈ። እንግዲህ ፕራንክ አድርጋታለሁ። የዛሬ ፕራንካችን ይህን ይመስል ነበር። እየተጫወትኩባት ነው። በሌላ ፕሮግራም እስክንመጣ ወላሂ ራስ ምታት ራሴን ብሎ አዞረ። ምግቡን በቃ ምንም አልፈለግም ማለሽ። እንግዲህ ፕራንክ ነው። ኦኬ ከዚህ የበለጠ ይመጣል። እንዴ ልታስከፊ ልታስከፊ ነው? አላስከፍልም። እኔ ምንም አላደርግም። እኔ ጨዋ ነኝ ታውቃላችሁ። እኔ እንደዚህ አይነት ነገር አደርጋለሁ። ወዶች ኮመንት ስር አስቀምጡ ሀሳባችሁ። እኔ እንደዚህ አይነት ነገር እንደማላደርግ ታውቃላችሁ። እና እንግዲህ ማስከፈልሽ አይቀርም። አረ በእንደዚህ አይነት ነገር አልቀልድም። እኔ ከዋነ ከናት የምተበሉ ቪዲዮን ከኛ ቃል መፈካት ደንግጣለች። ማውራት አትችልም። የዛሬ ቪዲዮ የሚመስል ሌላ ጊዜ እስክንገናኝ ሰብስክራይብ እንዳይረሱ። ሰብስክራይቡን እንዳትረሱ እንዳትረሱ። ላይክ በማድረግ ደግሞ ስራችንን አበረታቱ። ብዙ ቦታ እንዲሰራጭ አድርጉ ቪዲዮችን። እባካችሁ ሰብስክራይብ አድርጉ። ምንድን ነው አይታችሁ የምትወጡት? አዲስ ይሆናችሁ አድርጉ። የሚቀንስባችሁ ነገር የለ አደለ? ሚቴ ገለቶማ ባይ